Arak kabay. ሰላም ሰላም እንዴት ናችሁ? ሰላም ናችሁ? ውድ እና ውድ ተመልካቾቻችን ሰላም ናችሁ? እንዴት ናችሁ? ሰላም ነው? ሁሉ ሰላም፣ እግዚአብሔር ይመስገን። ዛሬ ደስ የሚል ጨዋታ ይዤላችሁ ቀርባለሁኝ። ዘና ፈታ ትላላችሁ። ሁለት ተወዳዳሪዎች አሉኝ። ማን እንደሚያሸንፍ በሩጫ ሩጫው ከየት መሰላችሁ የሚጀምረው? ከሱ ጀምራችሁ ትሮጣላችሁ፣ ትመለሳላችሁ፣ ትሄዳላችሁ። ማን አንደኛ እንደሚያሸንፍ እናያለን ማለት ነው። እሱን እናስብበታለን። ለማሸነፉ ምንድነው ሽልማታችን? እሱን እንነጋገርበታለን። እና መጀመሪያ ንገሪኝ። እኔ እርግጠኛ ነኝ እኔ እንደሚያሸንፍ። እስቲ አንቺ የምታሸንፍ ይመስልሻል? እኔ ይመስለኛል፣ ግን እቅድ የለኝም። እስኪ አንቺ ሳ አይ አንደኛ ነው የሚወጣው፣ ጥርጣሬ። እሺ ለመወዳደሩ ትንሽ ወደ ኋላ በሉ። በቃ ደራህና ሙዚቃውን ሙዚቃ ሙዚቃ ኑ አንተ እዚጋ ሁን። One minute, please. And pull it. እሺ አሁን ደግሞ አሚና እስኪ እናያለን። አማን እንደሚያሸንፍ እስኪ መስታል ቀደሽ እናቴ ወድቀልሞ ትንሽ ራቅ በሉ፣ ወደ ላይ ራቅ በሉ። አሚና እየመራች ነው። አሚና እየመራች ነው። አሚና እየመራች ነው። አሚና እስኪ አሚና ነው ያላችሁ። አሚና ነው ያላችሁ። አሚና አሚና አሚና። እሺ ቢሚን ስምሽን ማን ነበር? ሴሴ ሴሴ። በቃ ሴሴ እና አሚና ደግሞ አሁን እያተወዳደሩ ነው። አንድ ሁለት ሶስት አሚና ለሁለተኛ ጊዜ አንደኛ። እኔ እግር ኳስ ተጫዋች ነኝ። አሸናፊው ነኝ። እሺ አሁን ደግሞ ሌላ አንድ ሩጫ ልንቀጥል ነው። አሁን ሁለተኛ ሁለተኛ አሸንፋለሁ፣ አሸንፋለሁ። ሌላው ጨዋታ ማለት ነው። ሌላው ጨዋታ ደግሞ አንድ ሰው እዛ ጋር ይቆምና ሮጦ ባንዲራዋን ነጥቆ ተመልሶ እንደገና ወደዛ ሄዶ ባንዲራዋን ይሰጣል።
እስቲ ማን ነው ይሄን የሚያርግ ነው ባንዲራን እዚህ ጋር አውጪው ያጅዋ አንተ ተፈሪናል እሺ ምን ልልበስ አውልቀው አማሽሳ ይሄን ታቆ ነው ወይ እንቺ እናዴ አንቺ ቲክቶክ ላይ ያሮቲ እንደባለፈው ልታረጋግኝ ነው ጉዴ እሺ ነይ ባንዲራውን እዛ ጋር ይዘሽ ትቆሚያለሽ ጓደኞቻችን አሁን ሁለተኛ ጨዋታ እየቀጠለ ነው ጨዋታችን ደምቋል ጨለማ እስቲ እዛ ጋውኝ እሳኩ ማለት አይደል እንደባድራው ምንም ነገር እ ዩቲዩብ ላይ ሰብ አድርግ ሰብስክራይብ አድርገሽ እኔ ያለው አይደል አሁን አለሽ ተሰራለሽ አሁን ተሰራለሽ ምንድነው ምን ሰራ ናይት ዩቲዩብ አጥለ ለዛ ነው ቀን ይሁን ያልኳችሁ እኮ ና አያምርም አያምርም እንደዚህ ያምራ አይሆንም አይሆንም እንዳው እስኪ እንዳውን ያጂ እንደዚህ ይመራላ በጣም ተናስተልኝ ይበራላውን ኦኬ ሄደ ዛጋ እኛ ነን ወይስ እሷ ናት የምትሄደው እሷ ባንዲራ ይዛ አንቺ ባንዲራ ዛጋውኝ ነይ ስልክሽን አስቀምጥ እዚህ ጋውኝ አረቀት መኖር አለበት ግን ነው እዚህ ጋር አይደለም ሂጂ ትንሽ ሂጂ ትንሽ አረ በቃ ዘበት ይወለድ እዚህ ጋር እሺ እዛ አና ትንሽ ራቅ በይ እናንተ እዚህ ሁኑ አሁን እችን ባንዲራ ነጥቆ ለሚመጣ ሰው ነው ማን እንደሚያሸንፍ አንድ ሁለት ሶስት ይናደዳል ማለት ነው አሸናፊ ደስተኛ ነው እኔ ማለት ነው አንደኛ እግር ኳስ ተጫዋች ነኝ ሁለተኛ እጅ ምንድነው የሚባለው እጅ ኳስ በጣም ተጫዋች ነበር ትምህርት ቤት ወጣ ነው ምንሽ እንዴ በዛ ላይ የማዳም ቅመም ነኝ በዛ ላይ ተጫዋች ነኝ እና ዛሬ በሩጫ ነው አሸንፊያለሁ ማለት ነው ከዛ ያው ተሸልሞልኛል ወይ ካዲስ ጋር ደሞ ተወላደሩ ሲነጥለን ነው ኮፊት ከመጅና ኢትዮጵያ ባንዲራ አሸንፈን ያሻልን በታሪክ መልክት ማስተላለፍ የምትፈልጉት ካለ ተናገሩ። ማንንም በማጣ አልፈረም በዛ ልደራደርም። ምታስ እስቲ ንገሪኝ ምን ያኔ መልክት አስተላልፊ ምን ማለት ነው የምፈልገው ምን አይነት ነገር ነው? ስለሀገራችን መልክት ሀገራችን ሰላም ይሁንልን ራብሻ እናቆም ሁነት እናቶች እዛ ቡና ያፈሉ ሻይ ያፈሉ ቁጭ ይላሉ በለም ምንም ማያቁ ኢንተርኔት ማይጣቀሙ ምንም ሳያቁ እኛ ግን እዚች ጋር ኢንተርኔት እየተጣቀምን የመዳም በጣም እንረብሻለን እንጫወታለን ስለፖለቲከኝነት እናወራለን ለምን እናወራለን እንደዚህ እናቆማውና ታደራችሁ አንድ ኑን
ፍቅር እንፍጠር ማለት ነው እና ይሄ ነው የሚያስተላልፈው እኔ ሌላ ነገር ምንም የለም ከዛ ኦኬ ኦኬ ያል በአረብኛ ላውራ በፈለገሽ አሰላሙ አለይኩም ወራህመቱላሂ ወበረካቱ ወለዋን ሙስሊማ ካን ክርስቲያና ካም ጅርቱ ፈያዳ እንዴት ናችሁ ሰላም ናችሁ እህቶቼ ወንድሞቼ እኔ አላህ አልሐምዱሊላህ እኔ ሙላችሁ በእምነታችሁ አትጣሉ እምነት ለግል ነው አገራችን ሰላም እንድትሆን ዱአ ያድርጉልን እንጂ አትጣሉ እላችኋለሁ የኔ ወዶቼ እና በጣም አመሰግናችኋለሁ እኛ እንወዳችኋለን እናንተ በአገራችን ብቻ ሰላም እንድትሆን ዱአ እና ጸሎት አድርጉ እላችኋለሁ የኔ ቆንጆ አይ ላቭ ዩ ቱ አመሰግናለሁ ሁላችሁም በጣም ወዳችኋለሁኝ ስለዛሬ ወድደር ደስ ይለናል አመሰግናለሁኝ ሁላችሁንም ቴንክ ዩ ሶ ማች ሁላችሁንም ወዳችኋለሁ ሰላም ሁኑልኝ